ፈላጊ ትዳር ፈላጊ ትዳር ፈላጊ እናንተማ ትንንሾች ናችሁ። ምን ሰው የምናልኩት ስማ፣ አንተም የምትበለው አንድ እንጀራ ነው፣ እኔም የምበለው አንድ እንጀራ ነው ስለው ፍልፍሉ ስለወጡ እናውራ። ሰላም ሰላም፣ እንደምን ቆያችሁ የቻናሌ ቤተሰቦች? ዛሬም እናንተን ፈታ ዘና በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ ላይክ አድርጋችሁ እስከ መጨረሻው ድረስ መከታተል ነው። በተጨማሪም ሀሳብ አስተያየት ካላችሁ ኮሜንት ላይ ማስቀመጥ ትችላላችሁ። በዛሬው ቪዲዮአችን ፈታ ዘና ከማለት በተጨማሪ ቁም ነገሮችን የምትይዙበት የምትማሩበትን አሪፍ አሪፍ ቪዲዮዎችንም ሰብሰብ አድርጌ ይዤላችሁ ስለመጣሁ እስከ መጨረሻው ድረስ መከታተላችሁ እንዳትረሱ። በቪዲዮ እንደምትማሩበት ፈታ ዘና እንደምትሉበት ምንም ጥርጥር የለኝም። ስለዚህ እስከ መጨረሻው ድረስ መከታተላችሁን እንዳረሱ ጓደኞቼ። ለቻናሉ ደግሞ አዲስ ከሆናችሁ ቻናሉን ሰብስክራይብ አላደረጋችሁ ሰዎች አንዴ ቻናሉን ሰብስክራይብ ማድረግ የቻናሉ ቤተሰብ አባል መሆን ትችላላችሁ። በተጨማሪም የደወል ምልክቷን ነክታችሁት በየጊዜው የምለቃችሁን ቪዲዮዎችን እያያችሁት ዘና ፈታ ማለት ትችላላችሁ። ይህን ቪዲዮ ስትጀምሩት ላይክ ማድረጋችሁ እንዳረሱ። በቀጥታ ወደ ዛሬው ቪዲዮአችን እንገባለን። አንድ ቀን ከሆነ ሀብታም ሰውዬ ጋር ተጣላሁ እና ሁልጊዜ ያው እኔ ደሃ ነኝ፣ ደሃ ደግሞ ሲናገር ግንፍልተኛ ነው። ሀብታሙን ሰውዬ ምን አልኩት፣ ስማ አንተም የምትበለው አንድ እንጀራ ነው፣ እኔም የምበለው አንድ እንጀራ ነው ስለው ፍልፍሉ ስለወጡ እናውራ። ፍልፍሉ ስለወጡ ነገር እናውራ። ከምግብ በፊት ነው ወይስ ከምግብ በኋላ? ላይት ነው የሚወስደው ወይስ ለራሱ ነው የሚወስደው? እሺ፣ በመጀመሪያ ስምህን አስተዋውቀኝ። ጤና ይስጥልኝ፣ መንሱር ጀማል እባላለሁ። ቲክቶክ ላይ በሀብት የሚደርስብህ የለም ይባላል። አንድ ሊመጣ ይችላል። ኦኬ፣ ማነው? ላይፍ ኦፍ አቤል። ታንክ ዩ። እስኪ ሀብት መጠንህን ንገረን። እኔ በጣም ሀብታም ነኝ። ታንክ ዩ። እኔ ምልህ ቀለበት ምንድን ነው? ዳይመንድ ነው። ኦኬ፣ ሰዓትህስ? 100% ዳይመንድ። በዛ አይነትማ ኤርፎንህም ዳይመንድ ነው ትለናል። 100% እስኪ ስለለበስከው ሱፍ ልጠይቅ። ምንም ጥያቄ የለው ማለት 100% ዳይመንድ ነው። የኒውድ ምን ታደርጋለህ በዚህ ወጣት በረና ላይ? ምን እባክሽ፣ በህልሜ እኮ ገነት ስገባ ህልማይቺ። አረ እባክህ፣ እና እኔ ያለሁበት ማለት ነው? አዎ አለሽበት። እንደውም አንቺ መኖርሽን ሳቅ ነው በህልሜ እንደሆነ ይገባኝ። ምክንያቱም አንቺ ገነት ምን ታደርጊያለሽ? ወንዳ ገረደኒ እኮ እንደው። ኢትዮጵያ ውስጥ ከሚበላ ነገር ስንት መጥራት ትችላላችሁ? ሰደስ ብሮ ሳክስ ሳክስ የሰዓት ማርክ ስንት መጥራት ትችላለህ? ሰዓት የእጅ ሰዓት ሁለት አንድ አንድ ወደ አላችሁ ጀንግታል ቀን ሰበን ሰዓት አይደል ነው? ሁለት ሁለት አለ ወይ? ሳክስ ጉሽም ፑማም አለ አለ ትክክል ነው። ከዚህ ቪዲዮ የሆነ ነገር ትማራላችሁ ብዬ አስባለሁ። እስኪ ወደ ቪዲዮአችን። ፈጣሪ ይሁን 100 ዓመት ማለት ላንተ ምን ያህል ጊዜ ነው ሲል ይጠይቃል።
ፈጣሪ ልጄ ሆይ 100 አመት ማለት ለኔ አንድ ደቂቃ ነው ብሎ ይመልስለታል። ከዛ ወዲያው አሁን ደግሞ የሚፈልጋትን ጥያቄ ወረወረ። ፈጣሪ ሆይ 1 ሚሊዮን ብር ማለት ስላንታ ምን ያለው ሲል ጠየቀው። ፈጣሪ 1 ሚሊዮን ብር ማለት ደግሞ ለኔ 1 ብር ነው ሲል መለሰለት። ሰውየው ወዲያው ቀላልና ፈጣሪ ሆይ 1 ብር ስጠኝ ሲል ጠየቀ። ፈጣሪም 1 ደቂቃ ጠብቀኝ ነው መለሰለት። ብዙ ሰዎች ብልጥ መሆን ነው የሚፈልጉት በአቋራጭ ያለ አላማ ያለ ስራ ማግኘት። በነገራችን ላይ በብልጠት በአቋራጭ አታለን የምናገኘው ነገር ምንም አይጠቅመንም ይመስለናል እንጂ ደስታን አይሰጠንም። እውነተኛ ደስታ የሚሰጠን ሰላም እንዲሰማን የሚያደርገን ህይወታችን ትርጉም እንዳለው የሚያሳየን ብልጠት ሳይሆን አላማ ነው። ምግብ በእናትሽ ቶሎ በይ። ወይኔ ወይኔ ጨጓራ የተቃጠለ ምግብ ምግብ። እኔ አፈር ልብላለሁ እኔ አፈር ልብላለሁ። ምርጥ ምሳ አዘጋጅቼልሃለሁ እኔ አፈር ልብላለሁ። እንዴ አረ ምግቡን ስጪ እንጆ ምሳ አዘጋጅቼልሃለሁ። እንደውም ሰርፕራይዙ ላኮላ አረገ ነበረ። እንደውም ሰርፕራይዝ ነው ይሄ ሳወራ ሳወራ ይነገር አይነገር ይነገር አይነገር እያልኩ ነበረ እኮ። እንዴ የምን ሰርፕራይዝ ነው? አረ ምግቡን ስጪ። ምንድን ነው ደግሞ በእጅሽ ያልሽው? ይኸው በቃ ይህን ሰይፉ እያየሽ እያልሽ ይነገር አይነገር ምናምን ትያለሻ። ይኸው የኔ ልጅ ሙዝ በላፎ ምርጥ ምግብ ሙዝ በላፎ አዘጋጅቼልሃለሁ። ሙዝ በላፎ ሙዞቹ ራሱ ሲያጓጉ ሲያምሩ እንግዲህ ብሩ ተብለላል። እኔ በራሴ አይደለም ይሄን እንትን ያለ እና ትበላለህ። ሙዝ በላፎ እሰጣለሁ፣ ውሃ ትጠጣበታለህ፣ ዘጭ ትበላለህ ማለት ነው። እንዴ ሙዝ በላፎ ምንድን ነው? ትናንት ሙዝ በላፎ በላን እንዴ? ከትናንት ወዲያ ምሳ ቁርስ እራት ሙዝ በላፎ እንዴ? ከዚህ በኋላ ሙዝ በላፎ አልበላልሽ። ምን አባት ነው እንትን አበለው አንተ? ምንድን ነው ሙዝ በላፎ ማናተ ሙዝ በላፎ ብሉ ተብሎ ማበረው ትበላለህ ብያለሁ። ትበላለህ አንተ ትበላለህ። ታመጫለች አልበላ እንግዲህ ያው ሴን ትበላለህ። አልጋ ላይ ከመውጣት በፊት እግርህን ቶሎ ታጠባውና ቶሎ በልና አልመጣለሁ። እንደዚህ እስኪ የተባላችሁ ካላችሁ ኮሜንት ላስቀምጡልኝ። ጊት ዳር ፈላጊ ትዳር ፈላጊ እናንተማ ትንንሾች ናችሁ። እናንተና ላጠባችሁ እንጂ ላገባችሁ አልችልም። በልበላለኝ ወኔ ተናነቀኝ ተነሳብኝ ሰራ ፎር በላለኝ። በ ይልሳዲ ወደምቡ ኩለ ወድረድ ሳከረያ ሜልሳ አስክ பேர்த்துக்கு படிகளக்கற சமுதாயா நீ பத்தூடு பிச்சி அடிக்கிற நாய் நீ அந்த அளவுக்கு பேசுனா ይህን ቪዲዮ እስኪ በደንብ ተመልከቱልኝ። ሰርፕራይዝ አረጋለሁ ብለህ ሰርፕራይዝ ስትደረግ እስኪ ቪዲዮውን እንስማ። አረ ጋይ ዛሬ እኮ የሚስቴ ልደት ነው፣ ሰርፕራይዝ ላረጋት አስቤያለሁ። አባቴ አዎ፣ በምን ሰርፕራይዝ ታረጋት አስብሽ? እኔ ማውቄ እቺ ታርገሽብኛል ብዬ ላስደንግጣትና ሰርፕራይዝ እናረጋታለን። አይሻል? አይ አሪፍ ነው። የሚዘጋጀው ነገር ሁሉ ለኛ ተይሽ፣ እኛ እንጨርሳለን። አንቺ ግን እንዴት እኔ ላይ ታረጋለሽ? እኔ ላንቺ ታማኝ አይደለሁ? እንዴት እኔ ላይ ታረጋለሽ? እንዴ ኪቪ ምንድነው የምትወረው? ባክ ገርሼ በታለሁ። ወይ ጉዴ! አሁን ላይ ያላችሁበት ሁኔታ ደስ የሚል አይደለም። አንድ ነገር ልንገራችሁ፣ ሁሉም ነገር እንደዚህ አይቀጥልም። መጽሐፍ ቅዱስ ሲናገር ለሁሉም ነገር ጊዜ አለው፣ ከሰማይ በታች ለሚከናወን ለማንኛውም ነገር ወቅት አለው። አሁን ምናልባት ሀዘን ላይ ልትሆኑ ትችላላችሁ፣ ነገር ግን የደስታ ጊዜ ይመጣል። እያለቀሳችሁ ሊሆን ይችላል፣ የምትስቁበት ጊዜ ይመጣል። ተቸግራችሁ አታችሁ ሊሆን ይችላል፣ የማግኘትም ጊዜ ይመጣል። ጦርነት ላይ ልትሆኑ ትችላላችሁ፣ የሰላም ጊዜ ይመጣል።
እሺ ጓደኞቼ ዛሬ ቪዲዮአችን ይሄንን ይመስላል። ፈታ ዘና እንዳላችሁት እንደተማራችሁት ምንም ጥርጥር የለኝም። የዛሬ ቪዲዮአችን ይሄንን ይመስላል። በቀጣይ ባርክ ቪዲዮስ እንገናኝ ድረስ አስተያየታችሁን ኮሜንት ላይ ማስቀመጣችሁ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ የቻናሉ ቤተሰብ አባል መሆን ትችላላችሁ። በተጨማሪም ከጎን በኩል የሚመጣው ነው የደወል ምልክት ኦል በማድረግ በየጊዜው ምላቃችሁን ቪዲዮችን ያያችሁት ዘና ፈታ ማለት ትችላላችሁ። በቀጣይ ከዚህ በተሻለ ባርክ ቪዲዮ